ኦኬ፣ ሰላም ጤና ይስጥልኝ ተመልካቾቼ፣ እንዴት ናችሁ? አማናችሁ ሆይ፣ እስቲ ይህንን ሀገራችን ሰላም ያርግልን። የሀገሬ ሰዎች ሰላማችሁ ብዝት ይበልልኝ። እግዚአብሔር አምላክ ሰላማችንን ይመልስልን፣ በቃችሁ ይበለን፣ የሞቱትን ነፍስ ይማርልን። በእውነት በጣም ነው የሚያሳዝነው። አምላኬ ሀገሬን ህዝቤን ሰላም ይሁንልኝ፣ ክፉ አይንካችሁ። ብሔር ብሔረሰቦች እወዳችኋለሁ። አሁን ይህንን ቁጥርጥር ዩቱብ ላይ ገብታችሁት እንዴት እንደቀጠልኩ አንድ 4 ዊክ ያው አሳይቻችኋለሁ እንዴት እንደሚቀጠል። አሁን ደግሞ በተለያየ ስታይል ማስያዝ እንችላለን ማለት ነው። ሶ አንደኛው ይህንን በተለያየ መልኩ መስራት እንችላለን ማለት ነው። ስታይል ማስያዝ እንችላለን። ሲያገጥ ይመላለጡ ነው አይደል? በተለያየ መልኩ ይህንን አንደኛው እንደዚህ ነው። የሀገሬ ልጆች አንደኛው እንደዚህ አድርጋችሁ መሄድ ትችላላችሁ። ብዙ አይነት መሆን ይችላል። ኦኬ፣ ፊታችን እንዲግልጥ ሲል ሞር ያንግ ያደርገናል ማለት ነው። ወጣት እንሆናለን። አንደኛው እንደዚህ ይሆናል። ይሄው እዚሁ እያለ ሌላኛውን ደግሞ አሳያችኋለሁ ሳልፈታው። ይህኛው ሁለተኛው ነው። እዚህ ጋ የተረሳች ፀጉር አለች። ይህቺ የተረሳች ፀጉር ናት። መላ ይፈቀድለታል። በተለያየ መልኩ ይህ ዊግ ማድረግ ይችላል ማለት ነው። ቶሎ ቶሎ በተለያየ መልኩ በየቀኑ እየቀያየረ ቁጥርጥሩ ለቀን ብቻ መሄድ ሳይሆን እንደዚህ ማድረግ እንችላለን።
չի թերս աշնած։ አንደኛውን አሳይቻችኋለሁ ለቅቄ ይሄ ደግሞ ሁለተኛው ነው እንደዚህ አርገን መሄድ እንችላለን ማለት ነው እነዚህ ወጥተን በዛጉር ማሳጃ ማሳጅ አይደለም ተገባችሁ ችግር የለውም እንደዚህ አርጋችሁ ይሄ ሁለተኛው የቁጥርጥር አብዱ ነው ማለት ነው እንደዚህ ታረጉታላችሁ ቁጥርጥሩ ይሄ ሁለተኛው ነው እንፈቷለን ብዙ አይነት አርገን ማስያዝ እንችላለን ግን ተሰርታችሁ በመቆሃን ከሩት ምክንያቱም ራሳችሁን ያማችኋል ኦኬ ሁለት አይነት ነው ብያቻለሁ ይሄኛው የመጀመሪያ ነው እንደዚህ ያሳያችሁ የመጀመሪያው ነው ማለት ነው የሀገሬ ልጆች አይ የመጀመሪያ ነው ይሄን ያሳያችሁ ማለት ነው ስለዚህ ይፈታል ኦኬ ሁለተኛውን አሳይቻችኋለሁ ኦኬ እንዴ ደግሞ ላሳያችሁ ይሄ ሶስተኛ ነው ይሄ ዊግ በጣም አሪፍ ነው ጫፉ አይነቱን ከፈለጋችሁ እኔ ዩቲዩብ ላይ ያለ ብርቱካን ቢብል ብላችሁ ገብታችሁ እዩት ከጫፍ ተሰርታላችሁ ይሄ ዊግ እንደምታዩት ያምራል እንደዚህ ተሰርታላችሁ ይሄንንም እንደዛው ዊጉ ያው እናንተ ለማሳየት ነው ስትከፍሉ በደንብ ክፈሉት የኔ በደንብ አልተከፈለ ይሄኛው ሶስተኛው ነው ግን በስነ ስርዓት ከፍላችሁ ስሩ ስትሰሩት ያገሬ ልጆች ይሄ ሶስተኛው ነው ማለት ነው እንደዚህ አርጋችሁ ፈልጉ እንደዚህ አበባ መሃል መሃሉ ላይ አስገብታችሁ ማረግ ትችላላችሁ ማለት ነው ያገሬ ልጆች ለምሳሌ ላሳያችሁ ነው እንደዚህ መሃል መሃሉ ላይ እነዚህ አበቦች አሁን ዶላር ቤት ይሸጣሉ እንደዚህ አርጋችሁ መሄድ እንደዚህ ይሄ ሶስተኛው ነው ሶስተኛው ደግሞ አራተኛው ላሳያችሁ ሞተ ቁጥርጥር ተሰርታችሁ ተነከሩት ራሳችሁ ነው ማቻላ ማለት
ያው ልጅ ያደርጋል። ሶስተኛ ሰርተናል። ይሄ አራተኛው ነው ማለት ነው። ሶሪ አራተኛ ነው ማሳያችሁ። ይሄ ሶስተኛው፣ ይሄኛው አራተኛው ነው ማለት ነው። ይሄ ሀገሬ ልጆች ምን ወይ የተለያየ አድርገን ማስያዝ እንችላለን። ይሄ የሚታይበት አይደለም ግን ቤት ስንሆን እግዚአብሔር በእውነት በቃችሁ ይበለን። ሁሉ ነገር የሚሰማው የሚያስደነግጥ፣ የሚያሳዝን፣ ልብ የሚሰብር ነው። ሁሉም በዚህ ሶስት ዓመት አራት ዓመት ሁሌ ሰው እንዴት ጦርነት ውስጥ ይመገዳል? እግዚአብሔር ወጣቶቹን እግዚአብሔር እንደ ጃዋቂ የኢትዮጵያ ሕዝብ ብሔረሰቦች እግዚአብሔር ይጠብቃችሁ። በጣም የሚያስጨንቀው የሀገር ጉዳይ ባልማርም ብማርም ያስጨንቀኛል። እኔ እንኳን እውቀቱም የለኝም፣ ግን የእኔ ፀጉር በስነ ስርዓት አልተሰራም። ስሩ፣ ለእናንተ ለማሳየት ያህል ነው። ስትሰሩ ያው በቀጫጭኑ መሰራት እንደዚህ አራተኛው ማለት ነው። ይሄ እስቲ ጆሮ ላክ ምን ማድረግ ደብሮኛል ታውቃላችሁ? ይሞቃል። አሁን በጣም ሞቃታ ነውና ያለንበት ቦታ በእናታችሁ አትጠሉ። እግዚአብሔር አምላክ ወገኖች፣ ብሔር ብሔረሰቦች አትጠሉ፣ እንዋደድ። ኦኬ፣ ይሄው አራተኛው ስታይል ህፃን አድርጎኛል ማለት ነው። ኦኬ፣ አራተኛ ነው። ይሄ ደግሞ አምስተኛ ሊሆን ነው ማለት ነው። አምስተኛ ይሆናል። እንዴት አድርጌ አምስተኛ ማረገው? አምስተኛውን ለማሳያችሁ አምስተኛው ብዙ አላስይዘውም። ለእናንተ ሀሳቡ ከገባችሁ ይሄ አምስተኛው ነው። ጥብቅ ማለት አለበት እንደዚህ ነው። አምስተኛው ይህኛው
አምስተኛ ነው ማለት ነው። አምስተኛ ነው ማሳያችሁ። ኦኬ እንደዚህ ማርጋችሁ ማየት ትችላላችሁ። አምስተኛ በጣም አሪፍ ዊግ ነው። ዊግ ትፈታላችሁ። አምስተኛ በቁጥርጥር እያሳያችሁ ነው። በተለያየ ስታይል እየቀየራችሁ ይህን ማድረግ ትችላላችሁ። አምስተኛው አምስተኛ ይሄ ስድስተኛው ነው። እንደዚህ አድርጋችሁ ስድስተኛው ማየት ትችላላችሁ ማለት ነው። ይህ ስድስተኛው ነው። የሀገሬ ልጆች ይህ በጣም ወድጀዋለሁ። ይህ ስድስተኛው ነው። ኦኬ ኦኬ ሰባተኛ እናደርጋለን። ይህ አይ ሪሊ ላክ ኢት ሰባተኛው ሰባተኛ ደግሞ ሰባተኛ ላሳያችሁ። እንቺ የተረሳች ናት። ሰባተኛው ሰባተኛው እንደዚህ ያደርጋችሁ ማለት
ሰባተኛው እንደዚህ አርጋችሁ ታስይዙታላችሁ። በተለይ ሰባተኛው ነው ይሄ። እንደዚህ አርጋችሁ መሄድ ትችላላችሁ ማለት ነው። ሰባተኛው ራሱ አይዳ ይመጣላችሁ። ይህ ስምንተኛው ነው። ስምንተኛ ነው። በተለያየ መልኩ ስምንተኛ ስምንተኛ ነው የማሳያችሁ። ያው ስምንተኛ ስምንተኛ ይህም በጣም ያምራል። አይ ላይክ ኢት። ኦኬ ስምንተኛ በጣም ብዙ ነው የሚሆነው። ይሄ ደግሞ ዘጠነኛ ይሆናል። ስምንተኛው ብያቸዋለሁ፣ ዘጠነኛው ዘጠነኛው ሾለቀች እንቺ አይ ፎርጌት አባውት ዲስ ሄር ሶ ሺ ዋዝ ሃይዲንግ። የተረሳ አንድ ጊዜ ምን ሆንኩ መሰላችሁ? ዊግ ቁጥርጥር ተሰርቼ በደንብ አልተሰራሁትም ነበረ። ማለት ራሴ ነኝ የሰራሁት እና ስምንተኛ ክፍል ነኝ መሰለኝ። ዊጉ ሾልኮ ወቅቶ ወድቆ ጎረምሶቹ ይህን ፀጉር አንቺ መንግስት ግብር ያልከፈልሽበት እኔና አንቺ እያሉ ሲተርቡኝ እኔ እንዳልመሰለ እኔ ቀጥ ብዬ ኩ ዊጉ ሽልክ ብሎ ይኸው ይሄ ዘጠነኛው ነው። የሀገሬ ልጆች አይ ካን ጎ ሞር ዘጠነኛው በጣም ያምራል። ይሄኛው ማለት አይ ላይክ ኢት ዘጠነኛው በዚህ ቁጥርጥር ሶ ማኒ ዌይ ስታይል ማድረግ ትችላላችሁ። ዘጠነኛው ሶ ማኒ ዌይ ማድረግ ትችላላችሁ። አይዲያው ራሱ ይመጣላችኋል። ዊግ ስወደው ስወደው እቺ የተረሳችሁን ተዋት ትደበቀው ደስ አ
አስረኛ ብያለሁ አይደል? አይ ቲንክ ይሄ 11ኛው ነው ማሳያችሁ። ሲ አስራ አንደኛ እቺ ደግሞ ተበሳሽ ነው። ያው በጥቁር ማሳጃ ታስይዟታላችሁ። ትደበቀው ደሳ ኦኬ። ይሄ 11ኛው ነው። ኦኬ ሲል በቁጥርጥር ተሰርታችሁ ሰም አኒቲንግ ማድረግ ትችላላችሁ። 11ኛው ደግሞ 12ኛው ነው። 12ኛ ነው ይሄ። አስራ ሁለተኛ ነው። አይዲያው ራሱ ይመጣላችኋል እንትን ስትሉ። እኛ አፍሪካኖች ምንም አይነት ቁጥርጥር ብናረግ፣ ምንም አይነት ብሬክ ብናረግ ያምረብናል። አራ ይባላል። ሁሉም ሰው ያምርበታል። አይ ቲንክ አስራ አንደኛ ይሁን አስራ ሁለተኛ ነው። ኦኬ አስራ ሁለተኛ ይሆናል። ምንም እንዳትሉኝ እንጂ አስራ ሁለተኛ አይ ካን ሜክ ኢት ሞር ኢፍ ዩ ዋንት ቱ። ይቅርታ ወገኖቼ አማርኛ ለማይሰሙኝ ዲሳሙኝ ነው። አስራ ሁለተኛው ላሳያችሁ። እንደዚህ ማየት ትችላላችሁ። አስራ ሁለተኛ ነው ይሄ።
እንደዚህ ሽንቅማሹን ለቃችሁ እንደዚህ መሄድ ትችላላችሁ፣ ወይም ትዊስ ማድረግ ትችላላችሁ። ይሄንን እንደዚህ 13ኛ አድርጋችሁ እንደዚህ አድርጋችሁ ማድረግ ትችላላችሁ ማለት ነው። የሀገር ልጆች እንደዚህ አድርጋችሁ መሄድ ትችላላችሁ ማለት ነው። 13ኛ ስታይል ያሳያችሁ። ሌላ ማሳየች ማለት አሳያችኋለሁ፣ ግን ቲንክ ይሄ ይበቃችኋል እንዳትሰለችብኝ። እንደዚህ አድርጋችሁ ማድረግ ትችላላችሁ የሀገሬ ልጆች። ብዙ አይነት ቁጥርጥሩ ብቻ ለብዙ አይነት የስታይል መጠቀም ትችላላችሁ ማለት ነው። እወዳችኋለሁ የሀገሬ ልጆች። ወይ ይኸውላችሁ አበባው በደንብ መግባት አለበት። ዶላር ሱቅ ይሸጣል 1 ብር ከ99 ነው። 6-7 ፒስ አለው ማለት ነው። እንደዚህ አድርጋችሁ በተለያየ መልኩ ቁጥርጥራችሁን ማስያዝ ትችላላችሁ። በተረፈ ወዳችኋለሁ። ብሔር ብሔረሰቦች አትጣሉ፣ በእናታችሁ በፈጠራችሁ በእግዚአብሔር ሆንባችሁ በእናታችሁ። እንደው በህሊናችሁ ደስታ ነው የምታገኙት፣ ህሊናችሁ ረፍት ነው የሚያገኘው። አትጣሉብኝ ወገኖች፣ ይበቃችኋል።